ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين. أسماء بنت أبو بكر رضي الله عنها. ከአክስቴ አይሻና ከእናቴ አስማ የበለጡ ሩህ ሩህ ሴቶችን እስካሁን አላየሁም። አብደላህ ኢብኑ ዙበይር ረዲየላሁ ዐንሁ። አስማ ቢንት አቡበከር ረዲየላሁ ዐንሃ ከተከበረ ሙስሊም ቤተሰብ የተገኘች ሴት ስትሆን አባቷ አቡበከር የነቢዩ ሰለላሁ ዐለይሂ ወሰለም የልብ ወዳጅና ወራሽ ወይም ኸሊፋ ነበሩ። እህቷ አኢሻ ረዲየላሁ ዐንሃ የነቢዩ ሰለላሁ ዐለይሂ ወሰለም ሚስትና ከኡሙል ሙእሚኒን የምእመናን እናት አንዷ ነበረች። ባለቤቷ ዙበይር ኢብን አልአዋም ረዲየላሁ ዐንሁ የነቢዩ ሰለላሁ ዐለይሂ ወሰለም ልዩ አማካሪዎች ከነበሩት አንዱ ሲሆን ልጇ አብደላህ ኢብኑ ዙበይር ረዲየላሁ ዐንሁ ለሐቅ በነበረው ቀናኢነትና ጥንካሬ እጅግ የታወቀ ሰው ነበር። አስማ ረዲየላሁ ዐንሃ እስላምን ለመጀመሪያ ጊዜ ከተቀበሉት ሙስሊሞች ጋር ትመደባለች። ወደ ኢስላም በመግባት ወንዶችንና ሴቶችን ጨምሮ 17 ሰዎች ብቻ ነበሩ የሚቀድሟት። አስማ ረዲየላሁ ዐንሃ የነቢዩን ሰለላሁ ዐለይሂ ወሰለም የመዲና ጉዞ እቅድ ወይም ሚስጥር በነበራቸው ዝግጅት ምክንያት የጉዞ ሚስጥራዊነት በከፍተኛ ደረጃ የተጠበቀ ነበር። በስንብታቸው ምሽት አስማ ረዲየላሁ ዐንሃ በአንድ አገልግል ምግብና በሁለት ከረጢቶች ውሃ ሞላች። ለከረጢቶቹ መቋጠሪያ ገመድ በማጣቷም የወገቧን መቀነት ኒታቅ ፈታች። አባቷ አቡበከርም ረዲየላሁ ዐንሁ ለሁለት እንድትሰነጥቀው ነገሯት። ነቢዩም ሰለላሁ ዐለይሂ ወሰለም ተግባሯን አደነቁ። በዚህ ምግባሯ ነበር ባለ ሁለት መቀነቷ ዛት አኒታቀይን በመባል የታወቀችው። የመጨረሻው ሂጅራ በነቢዩ ሰለላሁ ዐለይሂ ወሰለም መካን መልቀቅ ከተፈጸመ በኋላ አስማ ረዲየላሁ ዐንሃ አረገዘች። እንደ ሌሎቹ የነቢዩ ሰለላሁ ዐለይሂ ወሰለም ሶሃባዎች ሁሉ እርሷም ሆነች ባለቤቷ ከነቢዩ ሰለላሁ ዐለይሂ ወሰለም ስደት በኋላ በመካ የመኖር ፍላጎት አልነበራቸውም። እርግዝናዋም ሆነ የመንገዱ ርቀት ሳይበግሯት ወደ መዲና ጉዞ ተነሳች። በመዲና ዳርቻ ላይ ከምትገኝ ቁባ ከምትባለ ስፍራ እንደደረሱ አብደላህ የተባለ ወንድ ልጅ ወለደች። የልጁ መወለድ ታሪካዊነት ስለነበረው በሙስሊሞች ዘንድ በተክቢራና ተህሊል የገለጹትን ደስታ ፈጠረ። አስማ በመልካም ስነ ምግባሯና በልበ ብርሃንነቷ በዘመኑ የታወቀች ሴት ነበረች። ረህራሄዋን በተመለከተ ልጇ አብደላህ በአንድ ወቅት እንዲህ ሲል የእማኝነት ቃሉን ለግሷል። ከአክስቴ ከአይሻና ከእናቴ አስማ የበለጡ ሩህ ሩህ ሴቶች እስካሁን ድረስ አላየሁም። የሁለቱ ሴቶች ረህራሄ የተለያየ ገጽታ ነበረው። አክስቴ በቂ የመሰላትን ያህል ማጠራቀሟን ካረጋገጠች በኋላ ለችግረኞች ታከፋፍለዋለች። እናቴ በበኩሏ ለነገ የሚል ሀሳብ የላትም። እጇ ላይ የገባውን ሁሉ ወዲያውኑ ለተቸገረ ትለግሳለች ብሏል።
የአስማ ረዲየላሁ አንሃ ልባምነት እጅግ የሚደንቅ ነው። ለቤተሰባቸው አንዳች ነገር ላይተው 6000 ዲርሃም የሚያክል ንብረታቸውን ጠራርገው ነበር ወደ መዲና የተጓዙት። በዚያን ጊዜ ሙሽሪክ የነበሩት የአቡበከር አባት አቡ ቁሐፋ የልጃቸውን ወደ መዲና መጓዝ እንደሰሙ ቤታቸው ድረስ በመሄድ ለአስማ ረዲየላሁ አንሃ እንዲህ አሏት፣ ካለ ገንዘብ ትቶሽ እንደሄደ እርግጠኛ ነኝ። አስማም ረዲየላሁ አንሃ አይደለም አያቴ ሆይ፣ አባቴ በቂ ገንዘብ ትቶልን ነው ሄደው ስትል መለሰችላቸው። ጥቂት ገንዘብ መሰል ጠጠሮችን በገንዘብ ማስቀመጫ ትንሽ የሳጥን ውስጥ አኖረቻቸው። በጨረቅም ከሸፈነቻቸው በኋላ አይነ ስውሩ አያቷ በእጃቸው እንዲዳስሱት በማድረግ አየህ አያቴ፣ አባቴ ምን ያህል ገንዘብ ትቶልን እንደሄደ አለቻቸው። አስማ ረዲየላሁ አንሃ ይህንን ስልት የተጠቀመችው ሙሽሪኩ አያቷ ገንዘብ የላቸውም በሚል ከኔ ውሰዱ እንዳይሉ በመስጋቷ ሲሆን፣ ከእርሳቸው መውሰዱን የጠላችበት ምክንያት ደግሞ ምንም እንኳን አያቷ ቢሆኑ ከሙሽሪክ ወይም ከአጋሪ ሰው እርዳታ መቀበል ኢስላማዊ ስብዕናዋን እንደማዋረድ ስለቆጠረችው ነው። አስማ ረዲየላሁ አንሃ በእናቷም ላይ ተመሳሳይ አቋም ወስዳለች። ክብሯንና ኢማኗን ለድርድር የማቅረብ ዝንባሌ በጭራሽ አይታይባትም ነበር። በቅድመ ኢስላም ከአባቷ ጋር የተፋታችው እናቷ ቀቲለህ አንድ ወቅት በመዲና ሳለች ልትጎበኛት መጣች። ኢስላምን ያልተቀበለችው እናቷ ወደ እርሷ ስትመጣ ደረቅ ኮምጣጤ የተሰራ ቅቤ ይዛላት ነበር። አስማ ረዲየላሁ አንሃ አስቀድማ ለእናቷ የመግባት ፈቃድ አልሰጠችም፣ ያመጣችውን ስጦታንም አልተቀበለችም። አንድን ሰው ወደ አይሻ ረዲየላሁ አንሃ በመላክ መውሰድ ስለሚገባት እርምጃ ከነቢዩ ሰለላሁ አለይሂ ወሰለም ጠይቆ እንዲመጣ አደረገች። ነቢዩም ሰለላሁ አለይሂ ወሰለም እናቷን ወደ ቤት እንድትገባ ስጦቷንም እንድትቀበል አዘዟት። በዚህን ጊዜ ነበር የሚከተለው የቁርአን አንቀጽ ይወረደው፣ ከነዚያ በሃይማኖት ካልተጋደሏችሁ ከአገሮቻችሁም ካላወጧችሁ ከሃዲዎች መልካም ብትውሉላቸውና ወደ እነርሱ ብታስተካክሉ አላህ አይከለክላችሁም፣ አላህ ትክክለኞችን ይወዳልና። አላህ የሚከለክላችሁ ከነዚያ ከሃይማኖት ከተጋደሏችሁ ከቤቶቻችሁም ካወጧችሁ እናንተንም በመውጣት ላይ ከረዱት ከሃዲዎች እንዳትወዳጇቸው ብቻ ነው። ሱረቱል ሙምተሒና ቁጥር 8። ለአስማ ረዲየላሁ አንሃ ሆነ ለበርካታ ሙስሊሞች የመጀመሪያው የመዲና ኑሮ ቀላል አልነበረም። ባሏ ችግረኛ ነበር። ቀደም ሲል ከገዛው ፈረስ በስተቀር አንዳችም ሀብት አልነበረውም። ያንን ጊዜ አስማ ረዲየላሁ አንሃ እንደሚከተለው ትገልጸዋለች። ለፈረሱ ድርቆሽና ውሃ ከሰጠው በኋላ የሰውነቱንም ጽዳት እጠብቅለታለሁ፣ ዱቄት ፈጭቼም እጋግራለሁ። ግና ጋግሬም የተዋጣ ስለማይሆንልኝ ብዙውን ጊዜ የአንሷር ሴቶች ይጋግሩልኛል። በጣም ጥሩ ሴቶች ነበሩ። ነቢዩም ሰለላሁ አለይሂ ወሰለም ለዙበይራ ረዲየላሁ አንሁ እንዲደርሰው ከወሰኑለት መሬት ላይም እህል በራሴ ተሸክሜ እመጣለሁ፣ ይህ የእርሻ ቦታ ከከተማ ወደ ፈርሰህ 18 ኪሎ ሜትር ያህል ይርቃል። አስማ ረዲየላሁ አንሃ እጅግ ጥንቁቅና ታታሪ ሴት ነበረች። ችግራቸው ቀስ በቀስ እስኪወገድላቸው ድረስም ከባሏ ጋር ጠንክረው ይሰሩ ነበር። ዙበይር ረዲየላሁ አንሁ ቀስ በቀስ ከሶሃባዎች ሁሉ እጅግ የታወቀ ባለጸጋ ሆነ። ሀብት ማግኘታቸው አስማን ረዲየላሁ አንሃ ቅጥ ያጣ ኑሮ እንድትከተል አላደረጋትም። እንደ ወትሯ ሁሉ በኢማኗ ላይ የጸናች ሴት ነበረች። አንድ ወቅት ልጅዋ ሙንዚር ዋጋ ውድ ከሆነ ክር የተሰራ ድንቅ ቀሚስ ከኢራቅ ሀገር ላከላት። በጊዜው አይነ ስውር የነበረችው አስማ ረዲየላሁ አንሃ ቀሚሱን በእጇ ዳብሳ ድንቅነቱ በተረዳች ጊዜ ከፍተኛ ሐዘን ተሰማት። ለመልእክተኛውም
ይህ ለኔ የሚገባ አይደለምና ወደ እርሱ መልስለት ስትል አዘዘችው። ኡዚር በሁኔታው ተበሳጭቶ እማማ ሰውነትን የሚያሳይ ቀሚስ እኮ አይደለም ሲል ገለጻላት። የአስማን ረዲየላሁ አንሃ የኢማን ጥንካሬ የሚያሳይ ከላይ የተቀሰነው ገጠመኛ በቀላሉ ሊረሳ ይችል ይሆናል። ነገር ግን ከልጇ ከአብደላህ ረዲየላሁ አንሁ ጋር ለመጨረሻ ጊዜ በተገናኙበት ወቅት ያሳየችው ጥልቅ አስተዋይነት፣ ታጋሽነትና የኢማን ጥንካሬ ከቀደሙት ሙስሊሞች ታሪክ ውስጥ የሚዘነጉ ግን አይደለም። ከየዚድ ኢብኑ ሙአዊያ ሞት በኋላ የኸሊፋው ነብሩ የመራው አብደላህ ረዲየላሁ አንሁ ነበር። የሂጃዝ፣ የግብጽ፣ የኢራቅ፣ የኹራሳን አብዛኛው የሶሪያ ህዝብ የእርሱ አፍቃሪ ስለነበሩ የኸሊፋነት ስልጣኑ ለእርሱ እንዲረጋ ወሰነው ነበር። ነገር ግን በኒ ኡመያዎች ድርጊቱን በመቃወምና ኸሊፋውን በመንቀፍ አልሐጃጅ ኢብኑ ዩሱፍ በተባለው ሰው የሚመራ ትልቅ ሰራዊት አንቀሳቀሱ። በሁለቱም ወገኖች መካከል ጠንካራ ውጊያ ተደረገ። በዚህም ፍልሚያ አብዱላህ ኢብኑ ዙበይር ረዲየላሁ አንሁ ብዙ የጀግንነት ተግባራትን ሲያሳይ ዋለ። ነገር ግን አብዛኞቹ አጋሮቹ የጦርነቱን ፈታኝነት መቋቋም ስለተሳናቸው ጥለውት ሸሹ። በመጨረሻም እርሱም ውጊያውን ትቶ መካ በሚገኘው ቅዱስ መስጂድ ለጥገኝነት ገባ። በዚያን ጊዜ ነበር እርጅና ተጭኗት አይነ ስውር የሆነች እናቱን ለመጎብኘት ወደ አስማ ረዲየላሁ አንሃ ዘንድ ሄደው። እዚያም እንደደረሰ እማማ የአላህ ሰላም ርህራሄና በረከት በአንቺ ላይ ይሁን፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ እያለ ሰላምታ ሰጣት። እርሷም በአንተም ላይ ሰላም ይሁን፣ ወአለይኩም ሰላም ወራህመቱላሂ ወበረካቱ ስትል መለሰችለት። የሐጃጅ ጦር ሐረም በሚገኘው ሰራዊት ላይ ማዓት በሚያዘንብበትና የመካ ቤቶች በሚንቀጠቀጡበት በዚህ ቀውጢ ሰዓት ወደዚህ ምን አመጣ ስትል ጠየቀችው። እርሱ ማላት ምክርሽን ፍለጋ መጣው ማዬ በማለት ለጥያቄዋ ምላሽን ሰጠ። እርሷም በመደነቅ የእኔን ምክር ፍለጋ ስለምንድን ነው መመክርህ አለችው። ከጎኔ ተሰልፎ የነበረው ህዝብ አብዛኛው ሐጃጅን በመፍራት ወይም በሚሰጠው ወሮታ በመጭበርበር ጥሎኝ ሸሸኮ። ልጆቼና መላው ቤተሰቤ እንኳን ከእኔ ተገለሉ። አብረውኝ የቀሩት በጣም ትንሽ ሰዎች ሲሆኑ እነርሱም ምንም ያህል ጠንካራና ቆራጥ ቢሆኑም የጠላትን ኃይል ሊቋቋሙ የሚችሉት ለአንድ ሰዓት ግፋ ቢል ለሁለት ሰዓት ያክል ነው። በእኔ ኡመያዎች ከእኔ ጋር ለመደራደር መልእክተኞቻቸውን ልከዋል። የሚሻውንም ዓለማዊ ጸጋ አዱኛ ሁሉ ሊሰጡኝ ፈቃደኛ መሆናቸውን ገልጸውልኛል። ነገር ግን ለዚህ ሁለታቸው ጦሬን ላስቀምጥና ከአብዱል መሊክ ኢብኑ መርዋን ጋር የትብብር ቃል እንድገባ መስማማት አለብኝ። ታዲያ ስለዚህ ጉዳይ ምን ትይኛለሽ? አላት። አስማም ድምጿን ከፍ በማድረግ አብዱላህ፣ ይህ የአንተ ጉዳይ ነው። ማንነትህን ጠንቅቀህ የምታውቅ ሰው ነህ። ትክክለኛና ለእውነት የቆምኩኝ ነህ ብለህ ካሰብክ በባንዲራህ ስር በቆራጥነት ሲዋጉ እንደተገደሉት ጓዶችህ ሁሉ በጽናትና በቆራጥነት ውጊያህን ቀጥል። ይህንን ትተህ አዱንያን ከመረጥክም ምንኛ አሳዛኝ ሰው ነህ። ራስህንም ሆነ ሰዎችህን እንደምታጠፋ ልብ በል ስትል ምክሯ አለገሰችው። ግን እማዬ፣ እንደዚያ ካደረግኩ እኮ ዛሬ ሟች ነኝ፣ ምንም ጥርጥር የለውም አላት። ለሐጃጅ በፈቃደኝነት እጅህን ሰጥተህ የበኒ ኡመያ አጫፋሪዎች መጫወቻ ከምትሆን የጀግንነት ሞት ለአንተ እጅጉን በላጭ ስትል መለሰችለት። እማዬ፣ እኔ እኮ ሞቴን አልፈራሁም። የእኔ ፍርሃት ስጋዬን ይበጣጥሱታል ብዬ ነው። የሰው ልጅ ከሞቱ በኋላ በአካሉ ላይ ስለሚፈጸመው ድርጊት ምንም የሚያስፈራው ነገር የለም። የቆዳው መገፈፍ ምንም የሚያመጣው ህመምም አይኖርም ስትል መለሰችለት። አብደላህ ልብ የሚያጠነክረውን የእናቱን ምክር እንደሰማ የሚከተለውን እንደተናገረ ፊቱ አንጸባረቀ። ምንኛ የተባረክሽ እናት ነሽ! መልካሙ ባህሪሽ የተባረከ ይሁን። በዚህ ቀውጢ ሰዓት ወደ አንቺ የመጣሁት በጆሬ ያንቆረቆረሽውን ምክር ለመስማት ነበር።
እንዳል ደከምኩና ተስፋ እንዳል ቆረጥኩ አላህ ያውቀልኛል ለአዱኛ ፍቅር እንዳል ተሰለፍኩም በኔ ላይ መስከሬ ነው ገደብየለሽ ቁጣ ያአላህ ህግ በመጣሱ ላይ ነው እናቲ አንቺን ደስ ወደሚያሰኝሽ ቦታ ለመሄድ እነሆ ዝግጁ ነኝ በሞት እንኳን ተዘኝብኝ በጸሎትሽ ብቻ አሳውሽኝ ሲላት ቆራጡ አሮጊት አስማ ረዲየላሁ አንሃ ልጄ እኔም ማዝነብህ ለማይረባ ዓላማ ተሰለፈህ ብትሞት ብቻ ነው አለችው እርግጠኛ ሁኝ ማዬ ልጅሽ ህግ ወጥ ዓላማን አልደገፈም ጸያፍ የሆነ ተግባር አልከወነም ሙስሊሞችንም ሆነ ሙስሊም ያልሆኑ ዜጎች ፍትህ አላጓደለም ለርሱ ከሃያሉ ጌታ ውዴታ የበለጠ አንዳችም ነገር የለውም ይህን ያልኩት ንጽህናዬን በመግለጽ ለመመጻደቅ ሳይሆን ልብሽን ለማጠናከር ብቻ እንደተናገርኩ አላህ ያውቅልኛል አላት አላህ ሱብሃነሁ ወተዓላ ለሚወደውና እኔም የምመኝልህን እንድትፈጽም ስለረዳ ምስጋና ይገባውና ልጄ ግንኙነታችን የመጨረሻችን ሊሆን ይችላልና እስኪና ሰውነትህን ላሽትተው ልዳሰውም አለችና ከፊቷ ተንበረከከ ወደ እርሷ አስጠጋችው አንገቱን ፊቱንና ራሱን በእናትነት ስሜት ተውጣ እየዳበሰችው ተሰማው ጀመር ጣቶቿ ሰውነቱን መጭመቃቸውን ቀጠሉ በድንገት እጇን ከሰውነቱ አላቃ ይህ የለበስከው ምንድን ነው አለችው ማይ የጦር ልብስ ነው አላት ይህ ሰማዓታትን የሚከጅል ሰው የሚለብሰው ልብስ አይደለም አውልቀው እንቅስቃሴን ይበልጥ ቀላልና ቀልጣፋ ያደርግልሃል በዚህ ምትክ ሱሪ ልበስ ብትገደልም ሀፍረተ ሥጋ አይጋለጥም አለችው አብደላህ ረዲየላሁ አንሁ የጦር ልብሱን አውልቆ ሱሪ አጠለቀ ፍልሚያውን ለመቀላቀል ሐረምን ሲለቅ እናቴ ሆይ ዱዓሻ የለኝ አላት እጇን ወደ ሰማይ ዘርግታ ዱዓ አደረገች ጌታዬ ሆይ ለአባቱና ለእናቱ የእርሱን መልካም ሰሪነት ባርክላቸው እርሱን ለአንተ ጉዳይ አበርክቻለሁ ለእርሱ የወሰንክለት ነገር ያስደስተኛል ለኔም ጽኑና ታጋሽ የሆኑ ሰዎችን እንዳለግሰኝ ስትል ዱዓዋን አደረሰች ፀሐይ ስትጠልቅ አብደላህ ረዲየላሁ አንሁ ለዘላለም አንቀላፍቶ ነበር ልክ ከአስር ቀናት በኋላ እናቱም ተከተለችው የመቶ ዓመታት ዕድሜ ባለጸጋ ነበረች ዕድሜ የዓላማ ጽናቷን አልዘረፋትም የአእምሮ ብሩህነቷን አላደበዘዘውም ተፈጸመ።